እዚህ ጋር ማስተርሚንግ ታስክስ የሚለውን ኮንሰፕት እናያለን። ከመጀመሪያችን በፊት በተለምዶ ማልቲታስኪንግ ሞር ኤፊሽንት ነው ተብሎ ይታሰባል። ሪያሊቲው ግን ፕሮዳክቲቪቲያችንን ይቀንሳል። ምክንያቱም ጭንቅላታችን ከአንድ ታስክ ወደ ሌላ ታስክ ስዊች ለማድረግ ስትራግል ሲያደርግ ኤረሮችን ይፈጥራል። ታስ ደግሞ ታይማችንን ያጠፋብናል ማለት ነው። ሶ ሊሚታችን ምንድነው የሚለውን ቼክ ማድረግ አለብን። የመጀመሪያው ኮንሰፕት ሊሚታችን ፎከስ ማድረግ ምን ያህል እንችላለን የሚለውን ነው እንችላለን። ምን ያህል ከአንድ ታስክ ወደ ሌላ ታስክ ስንቀይር ምን ያህል ፎከሳችን እንደሚበላሽ ቼክ ማድረግ አለብን። ታስካችን ምን ያህል ኮምፕሌክስ ነው የሚለውንም ቼክ ማድረግ አለብን ማለት ነው። ኦፕቲማል የሆነ ፎከስ ለማግኘት ብዙ ቴክኒኮች እንጠቀማለን። የመጀመሪያው ባቺንግ ይሆናል። ሲሚላር የሆኑ ታስኮችን አንድ ላይ ግሩፕ ማድረግ፣ ለምሳሌ ኢሜሎችን አንድ ላይ መመለስ ሊሆን ይችላል፣ ኮሎችን አንድ ላይ ማድረግ ሊሆን ይችላል። ሶ ኮንቴክስት ስዊችንጋችንን ይቀንስልናል ማለት ነው። ከባቺንግ ቴክኒኮች ውስጥ ፖሞዶሮ ቴክኒክ እና ፍሎ ታይም ቴክኒክን እናያለን። ፖሞዶሮ ቴክኒክ ታይም ኢንተርቫል አስቀምጠን ሞስትሊ 25 ሚኒት ሌንዝ ነው የሚሆነው ትራዲሽናሊ ማለት ነው። ሾርት ብሬኮች ቼክ ያደርገን ስራዎቻችንን መስራት ማለት ነው። ፍሎ ታይም ቴክኒክ ሲሆን ደግሞ ምንድነው እምት የጀመረውን ታስክ እስከምንጨርስ ድረስ without specific time limit መስራት ማለት ነው። ሁለተኛው ታይም ቦክሲንግ እንላለን። ታይም ቦክሲንግ ስፔሲፊክ የሆነ ታይም አስቀምጠን ላይክ ለእያንዳንዱ ታስክ ምን ያህል ታይም ይኖረዋል የሚለውን አንድ ላይ ማስቀመጥ ማለት ነው። ሶ እንዴት ነው የሚሰራው? መጀመሪያ ታስኮቻችን ዲፋይን ማድረግ አለብን። ሁለተኛው specific amount of time-ን ለእያንዳንዱ ታስክ አሳይን ማድረግ አለብን። ሶስተኛው ደግሞ ታይመራችንን ጀምርና ስራችንን እንጀምራለን ማለት ነው። መጨረሻ ላይ አሰስ ማድረግ አለብን ምን ያህል ጎላችን አቺቭ አድርገናል ብለን ከታይም ቦክስ ውስጥ ማለት ነው። ሶስተኛው ቴክኒክ ምንድነው? ዲስትራክሽኖቻችንን ኢሊሚኔት ማድረግ ሊሆን ይችላል። ሶ ዲስትራክሽኖቻችንን ኢሊሚኔት የምናደርገው ሴት ዴይሊ ቴንሽን ሊሆን ይችላል። አት ዘ ስታርት ኦፍ ዘ ዴይ ምንድነው ምን ያህል ታስኮች መጨረስ አለብን የሚለውን ማስቀመጥ፣ ዲስትራክሽን ፍሪ የሆነ ሪቹዋል ደግሞ ማስቀመጥ ሊሆን ይችላል። ፕሮጀክት ዴድላይኖችን ማስቀመጥ ሊሆን ይችላል፣ አርቲፊሻል ፕሮጀክት ዴድላይን። ምክንያቱም ሞቲቬት ያደርገናል፣ ስቴይ ፎከስድ እንድንሆን ያደርገናል። ምን ያህል በምን ያህል ታይም ውስጥ ምን ያህል ታስክ እንጨርሳለን የሚለውን ዲፋይን ማድረግ እንችላለን። መጨረሻ ደግሞ ኢሊሚኔት ዲስትራክሽን ሊሆን ይችላል። ምክንያቱም ሶርት ኦፍ ዲስትራክሽኖችን ቴሌቪዥን ሊሆን ይችላል፣ ስልኮች ሊሆን ይችላሉ፣ እነሱን ማጥፋት መቻል። አራተኛው ፕራዮሪታይዝ ምን ያህል እናደርጋለን። ሁሉም ታስኮች እኩል አይደለም። ሞስት ኢምፖርታንት የሆኑት ደግሞ ፎከስ ማድረግ ያለብኖችን እነሱ እናስቀድማለን፣ የቀሩትን ደግሞ ዲሊጌት ማድረግ ማለት ነው። አምስተኛው እና የመጨረሻው ማይንድፉልነስ ወይም ደግሞ ምን ያህል አይምሯችን ንቁ ነው የሚለውን ቼክ ማድረግ አለብን ሁልጊዜ። ሾርት ሜዲቴሽን መውሰድ ሊሆን ይችላል፣ ብሪዚንግ ኤክሰርሳይዞች መስራት ሊሆን ይችላል። ሶ ማይንድፉልነስ ወይም ደግሞ አይምሯችን ንቁ የሚሆነው እንዴት ነው? አቮይድ ዲስትራክሽን፣ ሪዲዩሲንግ መልቲታስኪንግ፣ መምንሰራው ስራ ላይ ምን ያህል ኢንጆይ እያደረግ ነው የሚለውን ማየት እንችላለን ማለት ነው። ሶ ሁልጊዜ ማስታወስ ያለብን ምንድን ነው? ስንጀምር በትንሹ መጀመር ያለብን። ምክንያቱም ቴክኒኮችን ግሬጁሊ ነው እንጂ መስራት የለብን፣ ሁሉንም አንድ ላይ ማድረግ የለብንም ማለት ነው። ሁለተኛው ለእኛ የሚሰራው ቦታ የትኛው ነው፣ አይደንቲፋይ ስዊት ስፓታችንን ቼክ ማድረግ ማለት ነው። ሁሉም ሰዎች መልቲታስክን ሀንድል የሚያደርጉበት ይለያያል። ሶ ለእኛ የትኛው ነው የሚሰራው የሚለውን ማስቀመጥ አለብን። የመጨረሻው ደግሞ ምንድን ነው? ፎከስ ማድረግ ያለብን ኳሊቲ ላይ ነው እንጂ ኳንቲቲ ላይ አይደለም ማለት ነው። ሶ ማልቲታስኪንግ ኢዝ ናት አባውት ዱይንግ ኤቭሪቲንግ አት ዋንስ በት ኦል አባውት ዱይንግ ዘ ራይት ቲንግስ አት ዘ ራይት ታይም እና ዊዝ ዘ ራይት ፎከስ ማለት ነው። ሶ አንደርስታንዲንግ ሊሚታችንን ቼክ እናደርጋለን፣ ምን አይነት ኢፌክቲቭ የሆነ ስትራቴጂ መጠቀም እንችላለን የሚለውን አድርገን፣ በተለምዶ ማልቲታስኪንግ ኤፊሽንት ነው የሚለውን ሀሳብ ኦፕቲማል የሆነ ፕሮዳክቲቪቲ እና ኳሊቲ ኦፍ ወርክ እንዲኖረን አድርገን ማስቻል እንችላለን ማለት ነው። አመሰግናለሁ።